አንደኛን ወገንን አስቀምጠው ታላወቁበት አንድ በልጅነት ታላጀጡበት ታለበሱበት ታላጀጡበት ካልዳሩበት ታልኳሉበት ሙም ብሎ ቀሬ ነው ለበሩ ነው የት ኋላ ማሳላፊ ቀላጫለበት ልጆችን ማናዟቸው አይሉም አይሉም ቀን የተጎደለ ለት ይደረጋል ሁሉም የየማን ዘመድናና ታይደማን ታይደናን ዘመድናና አመቱን ከአመት ላይ ወሩን ከወር ላይ ሰዓቱ ሳናውቀው መዕድ ነው ወይ ሳለም ቸኮል ነው የትከናታ ነው ጋር ልብ ነው ሰው አየላንጋቸው አባት አጥር ሰው ለኛን የማረሰው እሽባቦና ዳንዋዳና ብዙ ያለም ወዲያ ብዙ የዝም እንደርገራም ሰው የየተማማን ተነሽ እንደነሽ አብራኔ ለማነ ተካለም ማነማ ማለም ወለ ወደ ማርያም ነው ወለ ወደ ማርያም ነገስ ገብርኤል ወደ ማርያም ታዛር ወዛኛው ከደኛው ገዘይ ተጠብቀው ገዛ ሻለ ገዛ ወለ ገዘነሽ ለገዘነና ገዘነካ ገዘነካ ተገዘይ በገዘ ሻረው ነማሙ ሻረው ለተማሪያም ሻረው ንንየው ሻረው ለታለ የለም ነው የዘጋል ሲበለው ለጆለ ደመልካም ነው ምርየማታየቱ መካን ምን አላተ ታለ መቀነቷ ደጃፉ ሳት ወጠ ዘረፋላውቷ መላኩ የወዲያን ስኪል በለው ያባ ጀርመን ልጁን ስኪል በለው አባ ጀርመን መንጌ የነዘው ወዳሽ የዛረሰው ቃቤ ካራቀ ነው ልርፋራቀ ልርቢራው ሰው አባ ጀርመን መንጌ መንግስት ያለማየው እረኛ አስደጋጭ አሰሮቱን በሬ ባንድ ቀናራጭ የየደማማን ከነገር መያራ አየየደማማ ነብየነ ነብየ ነና
እነሱ የሩኛ የሸኘናቸው እንዴት ይታዘቡ የምን ቀርመስሏቸው ይንጫጫለ ያሉ ከለኛው ደጅ እኛ ስጋ ለብሰን ተጻፈን ማለየ ተጫዋት ጨዋታ ያምረኛል ታደረ ተዋላላ ካብ ብዝነው አሁን ፍቅር ቢሞት ማን ይገነዘዋል ሁሉም በየቤቱ ይወዘውዘዋል ያለፈው አለፈ አይሆን ተመልሶ መታረጠሩ ነው የበደለ ከሶ ጎማው ሽከረከር ሹፈር ሲነዳው ተዋዶ ተፋቅሮ ታልወለዱ ልጅ እንደምን ገረኛ ደናዋል ነው እንጂ እንደምን ገረኛ ተጠረብሎ አለቦ ባላት ያለው ይምታሊ ባቡዬ ተምዛላች ያለው እንደነህ ባቡዬ የትልቅ ሰው ልጅ ያርማጭ ወልች የበደል ልጅ ምን ነው ብለው ጮማ ምን ነው ብለው ጠጅ ባቡዬ መጥቶ ነው የትልቅ ሰው ልጅ እንከነን ጠላ ይገባሩ እስኪ ቻያለ ወዲያስ ተዛሬ ድረስ ተሻሽጎ ነው ያምልካ አይደለም ወይ ባታራ ትሮሽ እንደምን ነው ጀቱ ነገር በሆዱ ጃም ሰለሰለ ጀቱ ያን ወደ አባቱ መሰለ አንተ ምን ነው ነው
Fıta verince. የፍንጀራ በርጎ በበላው አነቀኝ ማዛየኔ ሁን የሚል ሰው ናፈቀኝ ማዛየኔ ሁን የሚል ሰው ናፈቀኝ የቡኔ ያሞ ታላ ከና ታናት አንዴ ያብራል ወይ ታላ ከና ታናች አንዴ ያብራል ወይ ካፈየና የው ባዳረኝ ላይ እንደ ዱራን በሳ ግርሞም ያስፈራ ሲሄድ ይጠገብ ሲመጣ ይረሳ ያስደንግጣልበት እንደ ባብሬሳ የቃቁ ዓለም ወንድሜና ኃይሌ ወንድመቸም አይረሳ አባንጃው ወስርቶ ጤታላነ ሰው የኛ ማና ልየጃ ይሰጥም ለሰው ቃቁ ያለም ጎዲያን አምባሰስ ሲዘልቁ ይታያል ውጫሌ ከንፈሩን ይመሰው ከፍታላ ይጨሌ አምባሮ ቢበ ዛሬ ድረስ ነበር ነበር የኔ አምላክ ደግሰው ነው አገናኘን ዛሬ ለምን ታስባለህ ትተክዛለህ ለምን ታስባለህ ትተክዛለህ ሀብትዬን አዝማር እያጫወተህ አጫውታለሁ ልጃጀ ፊት ፊት ግን ወንድሞች ጋር አሰማኝ ሞት ግን ከሳጅል ነገር አይወድም ታላቅ ጠብ ነው እንጂ ታናሽ ጠብ አይወድም አንባና ወጀ አንሻሻ አይወድም እስከ ዛሬ ድረስ ነበር ነበር ወሬን አምላክ ደግ ሰው ነው አገናኘ ዛሬ ለምን አንተ አትላለህ ተታገዛለህ ምን አበላለው ናብዬ ናብዬ ምን አከላታ ለታንተ ተረየ ሳይገለጥ ወዳጁ ታላየ ሳይገለጥ ወዳጁ ታላየ የውጭ ነው እንጂ ማጣጥለው ባቡያ ነው ወይ ኡስታዝ ጀቴ ነው ባቡያ ነው ወዲያ ነው ኡስታዝ ጀቴ ነው የምና አየሞ የምና አየሞ ያል ያለም ወንድም የና ይል ወንድም እንደነ ካቁየን
ካቁዬ ካቁዬ እኔ ልንገርህ ማር ወለላነ ሰፈፍ የረለህ አሳልፎ አሰጥም ለተማመነህ ካቁዬ ካቁዬ ይገኛል ብለሽ ካቁዬ ካቁዬ ይመጣል ብለሽ እንደሰራሽ እንደይበላሽ ተደመማ ደማማ ታደረ ተዋለ ለካብ ብዙ ነው አሁን ፍቅር ቢሞት ማን ይገንዘዋል ሁሉም በየቤቱ ይወዘውዘዋል ያለፈው አለፈ አይሆን ተመልሶ መታረጠሩ ነው የበደለ ከሶ ጎማው ሽከረከር ሹፈር ሲነዳው ተዋዶ ተፋቅሮ ታልወለዱ ልጅ እንደምን ገረኛ እንደነዋለሁ እንጂ ቆማቶ ተጠር ብሎ አለቦ ባላት ያለው ይምጣል ባቡዬ ተምዛላክ ያለው እንደነህ ባቡዬ የትልቅ ሰው ልጅ ያርማጭ ወልች የበደል ልጅ ምን ነው ብለው ጮማ ምን ነው ብለው ጠጅ ባቡዬ መተን ነው የትልቅ ሰው ልጅ እንከነን ጠላ ይገባሩ እስኪ ያለ ወዲ እስከዛሬ ድረስ ተሻሽጎ ነው ያምሩ ካደለም ወይ ባጣራ ትሮሽ እንደምን ነው ጀጡ ነገር በሆዱ ጃም ሰለሰለ ጀጡ ያን ወጭ አባቱ መሰለ አለ ምን ነው ልቤ ተታበረ እንጂ የፍንጀራ በርጎ ብበላው አነቀኝ ማዛየኔውን የሚል ሰው ናፈቀኝ ማዛየኔውን የሚል ሰው ናፈቀኝ የቡኔ ያሞ ታላቅና ታናት አንዴ ያብራል ወይ ታላቅና ታናት አንዴ ያብራል ወይ ካቆየን አየሁት ባናረኔ ላይ እንደ ዱር አንበሳ ግርማው የሚያስፈራ ሲሄድ ይጠገብ ሲመጣ ይረሳ ያስደንግጣልበት እንደ ባብሬሳ የቃቁ ዓለም ወንድሜና ኃይሌ ወንድመቸማ ይረሳ አባንጃው ወስቶ ጥይት ታላነሰው የኛ ማናል ልጄ ይሰጥም ለሰው ቃቁ ዓለም ጎዴን አንበሳ ሲዘልቁ ይታያል ውጫሌ ከንፈሩ የሚመሰው ከፍታ ላይ የጨሌ አንፋሩ ግብት ነው ከፍታ ላይ የጨሌ ዛሬ ድረስ ነበር ነበር የና አምላክ ደግሰው ነው አገናኘን ዛሬ ለምን ታስባለህ ትተክዛለህ ለምን ታስባለህ ትተክዛለህ አፍትየን አዝማር ያጫወተህ አጫውታለሁ ያጀ ፍትፍት ግን ሆንድም ወጭ ጋር አሰማይ ሞት ግን Zamariya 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 zamariya
አንያታርማጅው አሰማይከው አንያታባዳየ አሰማይከው አንካንያቱ አውለች አይን ተበርዛፎ